የድርጅቶችን ውድቀት መከላከል፣ የኢኮኖሚ ምሰሶ የሆኑትን ተቋማት የመደገፍ ነው። እንደ ሀገር ደግሞ የፋይናንስ ቀውስን ፋይናንሻል ቴሮሪስትም ራሱ መኒ ላውንደሪንጎችንም የመከላከል ስራዎችን ለመስራት እነዚህ ሂሳቦች በትክክለኛ ስታንዳርድ ተዘጋጅተው መቅረብ አለባቸው። ዓለም አቀፍ የፋይናንስ ሪፖርቲንግ መስፈርት ወይንም አህጽሮተ ቃል ሲቀመጥ IFRS አንድን ድርጅት የሂሳብ አቋም መግለጫ ለማወቅ ወይንም ለማሳየት በዓለም አቀፉ የአካውንቲንግ መስፈርት ቦርድ የተቀመጡ የአካውንቲንግ አሰራር ደረጃዎች ናቸው። ይህ የፋይናንስ አሰራር ዛሬ ላይ በዓለማችን ከ110 በላይ አገራት እየተተገበረ እንደሚገኝ መረጃዎች ያሳያሉ። ይህ ዓለም አቀፍ የፋይናንስ ሪፖርት መስፈርት የፋይናንስ መረጃዎች ጥራት፣ ተነጻጻሪነት፣ ግልጽነትን እንደሚጨምር ነው የሚነገረው። ይህም ተአማኒነትን፣ የብድር አቅርቦትን በማሻሻል የኢንቨስትመንት እድሎችን በመጨመር የሚያስችል በመሆኑ የቢዝነስ ስራዎች የተቀላጠፉ እንዲሆኑ ያግዛል። አንድ አይነትና ወጥ የሆነ አሰራር መኖሩም የፋይናንስ ሪፖርትን ቀላል ያደርጋል። በርካታ የሂሳብ ባለሙያዎች ዓለም አቀፍ የሂሳብ ሪፖርት መስፈርትን መተግበር ትልቅ ስራ መሆኑን ቢገልጹም በበርካታ ሀገራት የሚገኙ ድርጅቶች ይህንን የፋይናንስ ሪፖርት አቀራረብ መስፈርት በተሳካ ሁኔታ ስራ ላይ ሲያውሉት አይታይም። IFRS ጠቀሜታው ድርጅቶች በትክክለኛ መረጃ ላይ ተመስርተው ውሳኔ እንዲሰጡ ማስቻል አንዱ ነው። ይህም ድርጅቱን ከውድቀት ለመከላከል ያስችላል። ምክንያቱም ድርጅታቸው እንዴት እየሰራ እንደሆነ፣ ምን ያህል ሰራተኛ እንደሚያስፈልገው፣ ወደ ምን አቅጣጫ እየሄደ እንደሆነ በትክክለኛ መረጃ ላይ በመመስረት ትክክለኛ ውሳኔ እንዲወስኑ በማስቻሉ ነው። ታዲያ በኢትዮጵያ ይህንን እንዲያስፈጽም የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የተቋቋመ ሲሆን ከሚሰራቸው ስራዎች መካከል በዋነኝነት የግል የመንግስትና መንግስት ያልሆኑ ተቋማት በዓለም አቀፍ የሂሳብ አያያዝ ሪፖርት መስፈርት መሰረት የሂሳብ አዘገጃጀቱን እንዲተገብሩ ለማድረግ በርካታ የግንዛቤ ማስጨበጫ መድረኮች በስፋት ተካሂደዋል። በተቀመጠው የጊዜ ገደብ ሁሉም ገቢራዊ ማድረግ ባለመቻላቸው በያዝነው ዓመትና በቀጣይ ዓመት ሙሉ በሙሉ ሪፖርታቸውን በIFRS እንዲያሳውቁ ፍኖተ ካርታ ክለሳ መደረጉን ነው የቦርዱ ምክትል ዋና ዳይሬክተር አቶ ፍቃዱ አጎናፈር የገለጹት። የIFRS ትግበራ ብዙ ተቋማቶች ተግብረው ሪፖርታቸውን ወደ እኛ እያቀረቡ ያሉበት ሁኔታ ላይ ይገኛል። ነገር ግን በመጀመሪያው የሮድማፕ በተዘጋጀው ላይ በአፈጻጸሙ ላይ በተለያዩ ምክንያቶች አንዳንድ ተቋማቶች ወደ IFRS ትግበራውን ፉሊ ባለመተግበራቸው ምክንያት በሁለተኛ ጊዜ ሮድማፑ በ2015 ፉል IFRS የሚተገብሩ ተቋማቶች ወይም የንግድ ማህበራቶች እና የህዝብ ጥቅም ያለባቸው ተቋማቶች በአጠቃላይ በ2015 እንዲያጠናቀቁ፣ 2016 ላይ ደግሞ ሌሎቹ እነዚህ SME ብለን የምንጠራቸው እና ኢፕሳስ የሚተገብሩ ተቋማቶች ደግሞ በ2016 እንዲያጠናቅቁ ሮድማፑን ማሻሻያ ተደርጎበት እየተሰራ ይገኛል። በአብዛኛው ያልተገበረው ስለሚበዛ የመተግበሪያ ጊዜውን ማራዘም የግድ ስለሆነ እንዲራዘም ተደርጓል። ከ2012 ወደ 2015 ፉል IFRS የሚተገብሩ IFRS ፎረስቴም ደግሞ የሚተገብሩ እና ኢፕሳስ የሚተገብሩ ደግሞ ቻሪቲዎች 2016 ምክንያቱም በሀገራችን ያለው የባለሙያ ቁጥር ከብዛትም ከአቅሙ እነዚህን ደረጃዎች ከማስተግበር አንጻር ክፍተቶች ስላሉ እነዛን ክፍተቶች መሙያና ሪፖርቲንግ ኢንቲቲ ወይም ደግሞ ሪፖርት አቅራቢ አካልም ያለው ግንዛቤ ለእነዚህ ደረጃዎች በጣም አናሳ ስለሆነ የግንዛቤ መፍጠሪያ ጊዜና የመዘጋጃ ጊዜ መስጠት ያስፈልጋል፣ ባለሙያዎችን የሚያሰለጥኑበት ጊዜ ያስፈልጋል በሚል ጊዜው ኦልሬዲ 2012 የነበረው ፉል IFRS የሚተገብሩት የህዝብ ጥቅም ያለባቸው ሪፖርቲንግ አካላት 2015 ሪፖርታቸውን በፉል IFRS አዘጋጅቶ እንዲያቀርቡ፣ ሌሎች ደግሞ አነስተኛ ወይ መካከለኛ የተባሉት ደግሞ በIFRS ፎረስቴም 2016 እንዲያቀርቡ። ስለዚህ የዛሬ መድረክ ዋና ዓላማው እንድንወያይ ያስፈለገበት የትግበራ ደረጃው የት ላይ ነው ያለውን የምንለው መወያየትና በዚህ በተቀመጠው የሮድማፕ የማጠናቀቂያ ጊዜ መሰረት የሚጠበቅባችሁ ድርጅቶች፣ የንግድ ማህበራቶች እዚህ ያላችሁ፣ የንግዱ ማህበረሰብ አባል የሆናችሁ እዚህ ስላላችሁ፣ በዚህ በ2015 የሚጠበቅባችሁ ተቋማቶች በአጠቃላይ የIFRS ትግበራው የት ደረጃ ላይ ነው ያለው የሚለውን ለመወያየትና በዚህ ላይ ተያይዞ ያሉ ችግሮችን እንዴት በጋራ ፈተን በተቀመጠው የጊዜ ገደብ ውስጥ ስራችንን እናጠናቅ የሚለውን
በስፋት ለመወያየት ነው። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊና የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ አባል አቶ ሽበሼ ቤተ ማርያም በበኩላቸውም በዓለም አቀፍ የፋይናንስ ስርዓት ሪፖርት አደራረግ ላይ ውይይት ማድረግ ወቅቱ የሚጠይቀው ጉዳይ መሆኑን አንስተዋል። በተለይ በሀገራችን መዋለ ንዋያቸውን ማፍሰስ ለሚፈልጉ ወይም በሽርክና ለመስራት የሚፈልጉ የውጭ ኩባንያዎች ወደ እኛ በሚመጡበት ሰዓት በመጀመሪያ የሚጠይቁት ስለ ፊናንሻል ሪፖርት ስታንዳርድስ ነው የሚጠይቁት እና የስታንዳርድሱ ምን ያህል ዋይድሊ በኢትዮጵያ ኩባንያዎች ላይ እየተገበረ መሆኑን፣ የጆይንት ቬንቸሮች ሊሆኑ ይችላሉ፣ የኤፍዲአዮች እና የሌሎች የኢንቨስትመንት ጥያቄዎች በዚህ ጉዳይ ላይ እያነጣጠሩ መሆኑ፣ የአይፋሬስ ኢምፕሊሜንቴሽንን በኩባንያዎች መሰረት ካፒታል ሬዝ ለማድረግ ሌሎች ፓርትነርስን ከውጭ ጥሪ ለማድረግ አሁን ሀገራችን ደግሞ እየተገበረች ያለችውና በቅርቡ ወደ ስራ የገባውን በሴኩሪቲ ኤክስቼንጅ ላይ በሊስቲንግ ላይ በኮንቲኔንታል ፍሪ ትሬድ ኤሪያ ኢንክሉዲንግ ወርልድ ትሬድ ኦርጋናይዜሽን ላይ ለሚኖሩ ነገሮች ሁሉ መነሻቸው የዚህ አይኤፍአርኤስ እና ከእሱ ጋር ተጓዳኝ የሆኑ ስርዓቶችን መከተል ነው። አቶ ሽበሺ አክለውም ምክር ቤታቸው የንግዱ ህብረተሰብ የሚያጋጥሙትን ማንኛውም ተያዥ ጉዳዮች ላይ እንደሚሰራ ገልጸዋል። መፍትሄ ላይ ያተኮረ ችግሮችን ለመፍታት እንደሚሰራም ጠቅሰው ዓለም አቀፍ የፋይናንስ ሪፖርት መስፈርትን መተግበር ዘርፈ ብዙ ጠቀሜታ እንዳለው ገልጸዋል። ዋይድሊ በኢትዮጵያ ኩባንያዎች ላይ እየተገበረ መሆኑን፣ የጆይንት ቬንቸሮች ሊሆኑ ይችላሉ፣ የኤፍዲአዮች እና የሌሎች የኢንቨስትመንት ጥያቄዎች በዚህ ጉዳይ ላይ እያነጣጠሩ መሆኑ፣ የአይፋሬስ ኢምፕሊሜንቴሽንን በኩባንያዎች መሰረት ካፒታል ሬዝ ለማድረግ ሌሎች ፓርትነርስን ከውጭ ጥሪ ለማድረግ አሁን ሀገራችን ደግሞ እየተገበረች ያለችውና በቅርቡ ወደ ስራ የገባውን በሴኩሪቲ ኤክስቼንጅ ላይ በሊስቲንግ ላይ በኮንቲኔንታል ፍሪ ትሬድ ኤሪያ ኢንክሉዲንግ ወርልድ ትሬድ ኦርጋናይዜሽን ላይ ለሚኖሩ ነገሮች ሁሉ መነሻቸው የዚህ አይኤፍአርኤስ እና ከእሱ ጋር ተጓዳኝ የሆኑ ስርዓቶችን መከተል ነው። ዓለም አቀፍ ስታንዳርድ የተገበረ ማንኛውም የንግድ ድርጅት አሰራሩ ግልጽነትን የተላበሰ ስለሚሆን ከሌሎች ዓለም አቀፍ አቻ ኩባንያዎች ጋር አብሮ የመስራት እድል ይፈጥርለታል። ኢንቨስትመንት መሳብ፣ ምክንያቱም ኢንቨስተሮች አሁን ሲመጡ በሀገራችን ኢንቨስት ለማድረግ ከአንድ ካምፓኒ ወይም ኩባንያ ጋር ለመስራት ሲፈልጉ የሚጠይቁት የሁለት ዓመት የሶስት ዓመት ፋይናንሻል ስቴትመንት በዓለም አቀፍ ስታንዳርድ የተዘጋጀ ሪፖርት ጠይቀው ከዚህ ድርጅት ጋር ብሰራ ኢንቨስት ባደርግ ተጠቃሚ ይሆናለሁ አልሆንም ብለው ትክክለኛ ውሳኔ ላይ እንዲደርሱ ለሚያደርጋቸው ኢንቨስተሮችም ለመሳብ ከፍተኛ ጠቀሜታ አለው። ምክንያቱም በተለያዩ ሀገሮች በአይኤፍአርኤስ ወይም በእነዚህ ስታንዳርድ ዓለም አቀፍ ስታንዳርዶች እየተዘጋጁ በእኛ ሀገር ግን በዓለም አቀፍ ደረጃ የማይታወቅ ስታንዳርድ ካዘጋጀን ማወዳደርም አይቻልም ኢንቨስተሩ ራሱ። ነገር ግን በዓለም አቀፍ ደረጃ የተዘጋጀ ስታንዳርድ ሲሆን የትኛው ሀገር ላይ ያለ ድርጅት ጋር ኩባንያ ጋር አብሬ ብሰራ ያዋጣኛል ወይስ አዋጭ ነው ተጠቃሚ ሆናለሁ ብሎ እንዲወስን ትክክለኛ መረጃ እንዲያገኝ በዛ ድርጅት ላይ ያደርገዋል። በእለቱ ከተለያዩ ድርጅቶች የተውጣጡ የሂሳብ ባለሙያዎችም ስላተገባበሩና ሪፖርት አቀራረብ፣ የሂሳብ ሪፖርትን ማቅረብ ያሉ እድሎችና መቼ የትኛው ድርጅት ያቀርባል፣ እንከን ያለበት ድርጅትስ ቅጣት ምን ሊሆን እንደሚችል ከተብራራ በኋላ ከተሳታፊዎች ማብራሪያ እንዲሰጥባቸው ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። ይሄ አንደኛ ፉል አይኤፍአርኤስ እስከሚተገብሩት ውስጥ አንዱ ኢሴክስ ነው። እኛ ኤክስፖርት ስለምናደርግ እዛ መቀመጫ አለን እና አሁን እኛ ይሄ ፉል አይኤፍአርኤስ ነው የሚመለከተን። በሌላው ካታጎሪ በምንም አይነት ከኤስኤምኢ አንወጣም። 200 ሚሊዮን ምናምን የሚደርስ ነገር የለንም፣ ሰራተኛም እንደዛው። ስለዚህ ይሄኛው የግድ በዛ ወንበር ስላለን ኢሴክስ ማለት ነው በመተግበር ያለብን ፉል አይኤፍአርኤስ ነው ወይስ ኤስኤምኢ ነው የሚለውን ክሊርሊ እንዲብራራልኝ ፈልጌ ነው። ይሄ ፉል አይኤፍአርኤስ እና ኤስኤምኢ አይኤፍአርኤስ ምንድን ነው ልዩነታቸው? ይሄ ምናልባት ዲቴል ብዙ ማብራሪያ መስጠት አያስፈልግም። ያው ፉል አይኤፍአርኤስ የስታንዳርድስ ጉዳይ ነው። ፉል አይኤፍአርኤስ ሲሆን የተገበሩ ተቋማቶች የትኞቹ ሁሉንም ስታንዳርዶች ኢምፕሊመንት ያደርጋሉ ማለት ነው። ኤስኤምኢ ከሆነ ግን ካላቸው ነባራዊ ሁኔታ ከዚህ ከሚወስዷቸው ስታንዳርዶች የትኞቹ ናቸው የሚሉት የተቀመጡ ስላሉ በዛ አግባብ የሚተገበር ነው የሚሆነው። 2015 ላይ የሚተገብሩት የህዝብ ጥቅም ያለባቸው ተብለው በቦርዱ የተለዩ በቦርዱ መስፈት መሰረት አንደኛ በባህሪያቸው የህዝብ ጥቅም ያለባቸው ተብለው የተለዩ አሉ። ሌላው ደግሞ በሪኳየርመንት በገቢያቸው መጠን በእዳቸው መጠን
በአጠቃላይ ሀብታቸው መጠን በሰራተኛ ብዛት የተለዩ አሉ፣ ተለይቶ የተቀመጡ አሉ፣ በመመሪያም ተካቷል። እነዛ የሚያሟሉ የህዝብ ጥቅም ያለበት የሚለውን ሪኮርድመንት የሚያሟሉ 2015 የሚተገብሩ ናቸው። እንደዚሁ ደግሞ 2016 የሚተገብሩ አነስተኛው መካከለኛ የሚባሉት ደግሞ እንደዚሁ እነሱም በገቢያቸው መጠን በሰራተኛ ብዛት በአጠቃላይ ንብረታቸው ባለባቸው ዕዳ ከአራቱ ሁለቱን የሚያሟላ ነው የሚለው። በባህሪያቸው የሚገቡ ካልሆነ በስተቀር ከአራቱ ሁለቱን የሚያሟላ ተብለው የተቀመጡ አሉ። ስለዚህ እነዚያን የሚያሟሉ አነስተኛ መካከለኛ የሆኑ 2016 የሚቀርበውን ሪፖርታቸውን በአይኤፍአርኤስ ፎሬስት ኤሚ አዘጋጅተው ማቅረብ አለባቸው። 2015 የሚያቀርቡት የህዝብ ጥቅም ያለባቸው በፉል አይኤፍአርኤስ አዘጋጅተው የሚያቀርቡ ናቸው። የበጎ አድራጎት ድርጅቶችና ማህበራት 2016 የሚተገብሩ ናቸው። በኢፕሳስ እስካሁን ያልተገበሩ በኢፕሳስ ተግብረው የሚያቀርቡ ናቸው ማለት ነው። በዚህ መልክ ነው የተቀመጠው የፍኖተ ካርታው ማለት ነው። መሰረት እባላለሁኝ። ከቢኤ ማንፋክቸሪንግ ነው የመጣሁት። አይኤፍአርኤስ ሲመጣ እንግዲህ የመርካቶ አካውንታንት ይወጣል ከዚህ ማርኬት ላይ ተብሎ ታስቦ ነበር። ኦፊሻል የተነገረ ነገር ነው። ይህ ቁርጥ የቆረጣ ስራ ይቀራል፣ ትክክለኛ ባለሙያ የሙያውን ዋጋ የሚያገኝበት ጊዜ ደረሰ የሚል እሳቤ ነበረን እንደ ባለሙያ። እሱን አላስቀረውም። ማን ይስጥ ይህን ስልጠና? ትምህርት ቤቶች እንደምታውቋቸው በአብዛኛው ዩኒቨርሲቲዎቻችን በጋፕ ነው የሚሰጡት። ከእነሱ ጋር በጣም በቅርበት እየሰራ ነው። ነገር ግን ኮርሶች ይሰጣሉ ከመመረቃቸው በፊት። አንዳንዶቹ ዩኒቨርሲቲዎች ግን እንደ አንድ ኮርስ አይኤፍአርኤስን አስገብተው ስልጠና እየሰጡ ያሉበት ሁኔታዎች ነው። ይሄ ዘለቃዊታዊ መፍትሄ ነው የሚሆነው። ይሄ ሊፈታ የሚችለው አገሪቱ ውስጥ ኢንስቲትዩት ተቋቁሞ ባለሙያዎችን በዚህ በሰርቲፊኬሽን ሰርቲፋይ ማድረግ ሲቻል ነው። ስለዚህ ይህን ለመስራት እና ባለሙያዎች ለማፍራት የሚያስችል ስርዓት፣ አሰራር ስርዓት ለመዘርጋት ሰፊ ስራ እየተሰራ ነው ያለው። አይ ቲንክ ይሄ ስርዓት በቅርቡ እውን ይሆናል ብዬ አስባለሁ እና ጥሩ ደረጃ ላይ ስላለ በዛ ጊዜ ባለሙያዎችን የማፍራት በኢትዮጵያም ሲፒኤን የማፍራት ስራዎች በስፋት የሚሰሩበት ሁኔታዎች ይኖራሉ ማለት ነው። እዛ ቅጣቶችን በብዛት በድርጅቱ ላይ በስራ አስኪያጁ ላይ ሲገለጹ ያው አዋጁንም አውቀ አንብቤዋለሁ አለ። ግን አቤ እንዴት ነው ችግር ሲያጋጥም ሊረዳ የሚችልባቸውና ሆነ ብለው ወደ ስህተት ከመሄዳቸው ካልሄዱ በስተቀር የሚደግፍበትን በአብዛኛው የሚደግፍበትን ድጋፍ የሚያደርግበትን ነገር እዛ ይብራራ። ሁል ጊዜ ቅጣቶች ያው ምናልባት ድርጅቱን እስከ መዘጋት ያደርሱና ቢዝነሱን ይጎዱ እንደሆነው እንጂ ብዙም አያስተምሩም ቅጣቶች። እኔ በራሴ በምንረዳው ሁሉም ሰው ሊረዳው የሚችል ይመስለኛል። እና ቅጣት ላይ ብቻ ማተኮሩ ይጠቅማል ወይ? እዛስ ላይ አቤ ጥያቄ ባቀረቡ ቁጥር ወይም ችግር ሲታይባቸው ለማገዝ የሚደረገውን ጥረትም ትንሽ ካለ ቢገለጽ ጥሩ ነው ለማለት ነው። አመሰግናለሁ። ስለዚህ መጀመሪያ ላይ የመቅጣቱን እንትን ብዙም ኤክሰርሳይዝ እያደረግ ነው አይደለም። ምንም እንኳን ህጉ ላይ የተቀመጠ ቢሆንም ያሳችሁት የባለሙያ ችግር አለ፣ የአዌርነስ ችግር አለ፣ የመሳሰሉት ነገሮች አሉ። ስለዚህ እነዚህን ችግሮች እንዴት እያጣጣመን መሄድ አለብን የሚለውን እያየን እየገፋን እየሄድበት ነው ያለው። በዛ ሁኔታ እንድታዩት ያስፈልጋል። በመሆኑም በኢትዮጵያ ያሉ ኩባንያዎችን ለማዘመንና ለማበረታታት በአተገባበሩ ላይ ለሚገጥማቸው አያሌ ችግሮች የተለያዩ እርምጃዎችን ተቋማቸው እንደሚወስድ ገልጸው በተለይ የአይኤፍአርኤስን የተመለከቱ ስልጠናዎችን እየሰጠ እንደሚገኝም አንስተዋል። በመሆኑም በማንኛውም ጊዜ በኩባንያዎች በኩል የሚገጥመውን እክል በአንድ ሳምንት የሚቆይ ስልጠና በማዘጋጀት ካቤም ሆነ ከሌሎች የፋይናንስ ተቋማት እየመጡ አተገባበሩ ላይ የሚስተዋሉ ችግሮችን መፍትሄ እንዲያገኙ እያገዝን እየረዳን የምንገኘውም ብለዋል። የተከበራችሁ ተመልካቾቻችን፣ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤትና የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ በመተባበር ዓለም አቀፍ የፋይናንስ ሪፖርት ትግበራን በተመለከተ ለባለድርሻ አካላት የተዘጋጀም የግንዛቤ ማስጨበጫ መድረክ ላይ ተገኝተን ያዘጋጀነው መሰናዶ ነበር ቀደም ሲል የተከታተላችሁት። በቀጣይ ሳምንት በሌላ መሰናዶ እስከምንገናኝ እስከ ሳምንት መልካም ሳምንት።